በጥበቃና በፍርድ ያሉ ሰዎች ሰባዊ ክብራቸውን በሚጠብቁ ሁኔታዎች መያዝ እንዳለባቸው የኢፌዴሪ ህገ መንግስት ከአንቀጽ 18 እስከ 21 ባሉ ዝርዝሮች አስቀምጧል። ይሁን እንጂ ይህንን አንቀጽ በመተላለፍ በኢሰባዊ አያያዝ እንደሚገኙ በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የሚገኙ የህግ ታራሚዎች ይናገራሉ። ይህን ማሳይ ማለት ነው። ይሄ እጄ የሰበሩበት የህክምና ማስረጃ ነው። ይሄ ደግሞ ሃይላንድ የተንጠለጠለበት የብልቴ ውጤት ነው። ብልቴ ላይ ሃይላንድ ተንጠልጥሎ ማለት ነው። ሽንቴን በካቴተር ሽና ነበር ያለሁት። እግሬም እንደዚሁ ተሰብሮ አሁን ኦፕራሲዮን ልደረግ ቀጠሮ ተይዞልኝ ያለው ሁኔታ ነው። እዚህ ያለው እስረኛ የግፍ እስረኛ ነው። በቃ ይህንን ደግሞ ሊያካትትልን የሚገባው መንግስት ሁሉን ነገር ያውቃል። ባላየነው ነገር እዚህ 15 ዓመት ነው እዚህ የቆየሁት። ስለዚህ ሁላችንንም ፍትህ ይስጠን መንግስት። በቃ የሚመለከተው አካል መንግስት እንባችንን ሊጠርግልን ይገባል። የእስራት ዓላማ የህግ ታራሚዎች ከጥፋታቸው እንዲታረሙና እንዲሻሻሉ እንዲሁም የህብረተሰቡ አባል እንዲሆኑ ማድረግ ሲሆን፣ በቃሊቲ የሚገኙ የህግ ታራሚዎች ግን ከዚህ በተቃራኒው በምርመራና በማረሚያ ቤት ቆይታቸው በደል ተፈጽሞብናል ይላሉ። ሚስቴን እኔን አፍኖን ነው ወደ መምሪያ ፖሊስ ጣቢያ ማለት ነው። የግዴታ ብር እቃ አንዳይሱ እዚህ ሙሉ እቃ ተወስዶብናል። በድብደባ ነው ይላ እዚህ ድረስ የተዳረስ ነው። እና በቃ እመን ነው በሌሊት መጥቶን በቃ ደብድቦን እኔንም ባለቤቴንም ደብድቦ ለዚህ ያደረሱኝ። አንደኛው ፍሬ ከጉዳት ነው። በቃ ያው ይህን ያደረጉን በጣም ተደብድቤ ያለውኝ ጥፍሬ እስከ መነቀል ድረስ፣ ጨለማ ቤት እስከ መታሰር ድረስ በጣም አሁን እኔ ዲስክ መንሸራተት አለብኝ፣ ስፓይናል ኮርድ ነርቭም አለብኝ። በዛ ላይ ያለ አንድ ቤተሰብ ነው የምታሰረው። ይዘው ከገቡ በኋላ አይኔን ሸፍነው አራት ናቸው አሉ እዚህ አሁን ማረሚያ ቤት ጥለው እንደዚህ አድርገው ተጫወቱብኝ። ይሄ ሳይበቃቸው ደግሞ ሆስፒታል ከገባ በኋላ ስቃይ ህመሜ እንዳላስታግስ መድኃኒት እንደሰጠኝ አድርገው ባዶ ቤት አስተኝተው ሌሊት 7 ሰዓት 8 ሰዓት እየመጡ ይደበደቡኝ። የቃሊቲ ከፍተኛ ጥበቃ ማረሚያ ቤት በበኩሉ አያያዛቸው ሰብአዊ ክብራቸውን በጠበቀ መልኩ መሆኑን ይገልጻል። ማረሚያ ስራ የሚሆነው እንደ ማንኛውም መብቱን የሚጠበቅለትን በማረሚያ ቤት በህጉ መሰረትን ያስቀመጠው ህግ እንዲጠበቅለት ብቻ ነው ተግባሩን የሚሆነው። ከዚህ ውጭ ያሉት የማረሚያ ቤቱን በውጪ ወይም ከሌላ አካል ወይም እንዴት የሚለው ነገር ብዙም ለማረሚያ ቤት የሚያገለግሉ አይደለም። ማረሚያ ቤት ውስጥ በሚኖርበት ግን እነዚህ የህግ አግባብ እንዲሟሉ እናደርጋለን። የህግ ታራሚዎች ተለይተን ማግለያ ቤት እንድናርፍ እንደረጋለን፣ በዚህም ድብደባ ይፈጸምብናል ብለዋል። ቤተሰብ አገናኙ ስል አትገናኙ ብለው ደብድበው ይሄ ሰባራ ነው፣ አጥንት ይወጣል፣ ማንም ያውቀዋል ማለት ነው። ሙሉ ታራሚ ያውቃል። ይሄ ሙሉ ሰውነቴን አውቄ ባሰጊ በጣም ተደብድብ ያለ ህክምና እንወጣ ስንባል አንወጣም፣ አትወጡም፣ እናንተ ረባሽ ናቸው እያሉ እኛ እዚህ እየደበደቡ እና እየለዩ እዛ ላይ አሁን እኛ እንትን ለማድረግ አልቻል ነው። በዚህ አሁን ምንተኛ እዚህ ነው ምንተኛው። ዳግም ደግሞ እዚህ ላይ ሽንት ቤት ላይ ፊት ለፊት ነው ይሄ እዚህን የምነገበት ሽንት ቤት እና ሻወር ቤት አንድ ላይ ነው የምንኖረው ማለት ነው። እና በዚህ ጉዳይ ላይ ፊት እንደሌለ ነው እኔ የምነግረው። በተጨማሪም ደግሞ የምናገረው በእነዚህ ላይ በሚያደርጉት ድርጊት እኛ እንደ ዜጋ ሳይሆን የሚያዩ ልክ እንደ ጠላት ታንከር በዚህ ማማስር አሁን እዛ ዞን 8 የሚባል ቤት አለ ገባ። ዞን 8 አሁን የጠረጉት አለ። አሁን ስድስተኛ ቤት እዛ አመት ከ8 ተቀምጫለሁ እዚህ ማማስር ማለት ነው። አሁን አቃቢ ግን ምንድን ነው የሚባለው? ብራውን ጸጋ ከመጣ በኋላ ብራውን ጸጋ ልክ ሲመጣ ና ምንድን ነው አልኩኝ። ና ውጣ። የት ነው እኔ ወደ ስድስተኛ ቤት አልገባም። ና የምትፈልግበት ና እዚህ ግባ ተብዬ ነው እና እንዳልታይ ማለት ነው ገባ። እንዳልታይ ና ግባ ተብዬ እዚህ ገብቻለሁ። ይኸው ብላ በደር ሁን ካሁን በኋላ እናንተ ከሄዳችሁበትም ማለት ስትሄዱ ሌላ ነገር ሊደርስብኝ ይችላል። ለደህንነቴ ማለት ነው። ግን ምንም አይነት ነገር በቃ ይደርስብኝ በቃ እኔ አሁን ለምንም አይነት ነገር ዝግጁ ነኝ በቃ ገባ። ሀቅ ነው ይህን ነገር ህዝብ ይወቅልኝ። እጅና እግሬ እንደዚህ በሰንሰለት አስሮ ነው ሲደበድቡኝ የነበረው። እናንተ አሁን እናንተ ስትወጡ ተናገራችሁ ተብለን እኮ እንደበደባለን። ገና ብዙ የሰብአዊ መብት ጥሰት ነው ያለው እዚህ ቤት ውስጥ ማለት ነው። ጨለማ ቤት ውስጥ ነው ያለ ነው። ሁሌ ደግሞ ይመጣሉ፣ ያወጡናል፣ ይደበድቡናል። ይኸው እዚህ ስመጣ ምን እንደነበርኩ መናገር ይችላሉ ታራሚዎች። በስንት መከራ ነው በቃ ታሽቼ ነው የዳንኩት። ህክምና ውጡን ብንል አያወጡንም። ማረሚያ ቤቱ በበኩሉ የህግ ታራሚዎች ከገቡ ጀምሮ ምንም አይነት ቅጣት አይፈጸምባቸውም ይላል። ከድብደባ ጋር ተያይዞ እኔ
ያልተመጣጠነ ነገር ተደጋግሞ ተነስተዋል በተደጋጋሚ መልሼዋለሁኝ። እኔ ይሄን ነገር ያልተመጣጠነ የሚባለው እላፊ ኃይል መጠቀም ዛሬ መውሰድ ይችላል። ሱሉ ያልተጠቀሰው ነው ሌላውን እንደዚህ አይነት ነገር ሆኖ ከራሱን በላይ ለራሱን በማያስቸግር ደረጃ ከቀረበ ነው። ለዛኛውን ማያስቸግር ሆኖ ከሆነ ግን ኃይል መጠቀም የለም። የኢትዮጵያ ቴሌቪዥን በመልከታው የህግ ታራሚዎች አስተዳደር ክፍተት እንዳለበት ተመልክቷል። በተለይ የህግ ታራሚዎቹን ሁኔታ ባደረግነው ቅኝት አብዛኛው የአኗኗር ሁኔታቸው ትኩረት ሊደረግበት እንደሚገባ አረጋግጠናል።